የኬንያ የእርሻ መሳሪያዎች ማምረቻና አጠቃላይ ንግድ ኃላፊነቱ የተወሰነ የግል ማህበር ከትራክተር ጋር የሚታሰር 12 የግብርና መሳሪያ ተቀጽላዎች በምዕራብ አርሲ ዞን በሻሸመኔ ወረዳ በሰርቶ ማሳያ ለእይታ ቀርቧል። በመርሃ ግብሩ ላይ የኦሮሚያ በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ መንቴ፣ ሌሎች የስራ ኃላፊዎች፣ ከዞን የተውጣጡ አርሶ አደሮችና የግብርና ባለሙያዎች ተገኝተዋል። የኬንያ የእርሻ መሳሪያዎች ማምረቻና አጠቃላይ ንግድ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ ፍሮ በቀታ በህንድ አገር ከሚገኝ ጆንዴርና ፊልድ ኪንግ ዓለም አቀፍ ኩባንያ ጋር በጋራ እየሰሩ እንደሆነና የግብርና መሳሪያዎቹን ከውጭ ከማስገባት ባለፈም በሀገር ውስጥ ለማምረት እየተሰራ ነው ብለዋል። የመስመር ማዝሪያዎች የስንዴ፣ የድንች፣ የበቆሎ የመሳሰሉትን የሚዘራ ማሽንም እዚሁ አለ። የድንች ማዝሪያ እንዲሁም ደግሞ የመኖ መሰብሰቢያና ማሰሪያ ቤለር የሚባለውን እንዲሁም ደግሞ ለችግኝ ተከላም ለአንዳንድ ኮንስትራክሽን የሚያገለግሉ ጉድጓድ መቆፈሪያ ማሽኖችን እና የተለያዩ ነገሮችን ማስራት እንደምንችል ከዛም ባለፈ ኢቭን ወደፊት እንግዲህ በሰፊው እየርንበት ነው አርሶ አደሮቻችን ምርቶቻቸውን ከገጠር የሚሰበስቡበት ለምሳሌ ጋሪ ማምረት ሀሳብ አለ። በኦሮሚያ በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪ ዶክተር ግርማ መንቴ ግብርናን ለማዘመን ከሚያጋጥሙ ችግሮች መካከል ከባህላዊ የአስተራረስ ዘዴ ለመውጣት በመሆኑ አርሶ አደሩ ትራክተርን በመጠቀም የተለያዩ የእርሻ መሳሪያ ቴክኖሎጂዎችን መጠቀም ይገባዋል ብለዋል። በበሬ ከማረስ ያልወጣ መሆኑን ታሳቢ በማድረግ ወደ መካናይዜሽን መሸጋገር አለብን ብለን ወደ ስራ የገባ ነው። ከዛም በመነሳት የኦሮሚያ ክልላዊ መንግስት ትራክተሮችን ብቻ ገዝተን በማስገባት ከዚህ መውጣትም ስለማንችል ትራክተሮችን በብዛት ሀገር ውስጥ አሰምብል በማድረግ ትራክተሮችን ብቻ ሳይሆን ደግሞ ተቀጽላዎችንም ጭምር ሀገር ውስጥ ለማምረት ስለሚገባን ገና ከጅምሩ በዓለም ላይ ትላልቅ ከሆኑ በዚህ ስራ የታወቁ ካምፓኒዎች ጋር ነው ስራ የጀመርነው። በ2013 በጀት ዓመት 1.9 ሚሊዮን ሄክታር መሬት በትራክተር መታረሱንም ጠቁመዋል። አንድ ላይ ወደ 1.9 ሚሊዮን ሄክታር በትራክተር ማረስ ችለናል። በትራክተራይዜሽን ብዙ ሄደናል። ተጨማሪ በመስመር የሚዘሩ እነዚህ ነገሮች እየጨመርን ስንሄድ ብዙ ልንራመድ እንችላለን ማለት ነው። የኦሮሚያ የግብርናና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ዳባ ደበሌ በዘንድሮ 400 ትራክተር ለአርሶ አደሩ ተደራሽ ተደርጓል፣ በቀጣይ በ2014 በጀት ዓመት 2000 ትራክተር ከውጭ ለማስገባት እየተሰራ ስለሆነ አርሶ አደሩ የቁጠባ ባህሉን ሊያሳድግ ይገባል ብለዋል። በጣም ከፍተኛ ቴክኖሎጂ ነው። ይህንን ቴክኖሎጂ አርሶ አደሮቻችን መጠቀም አለባቸው። ወደ 400 ትራክተሮች አሁን አሉ፣ በፕሮሴስ ላይ ነው። የባንክ የብድር አገልግሎት በአንዳንድ ጉዳዮች ላይ ለጊዜው መንግስት ያወጀው አለ፣ በብሔራዊ ባንክ የታወጀው አለ። ግን ይሄንን ስለማይመለከት የአርሶ አደሮች የጀመራችሁት የብድር አገልግሎት የ70%ን 30% የራሳችሁ ሆኖ የ70%ን መንግስት እያቀረበ ስለሆነ ከጀመራችሁት ባንኮች ጋር አብራችሁ ከሚሰሩት ባንኮች ጋር ሆናችሁ የአራት መቶውን በአስቸኳይ በፍጥነት እንዲጨርሱ 30% የቁጠባ የምትቆጥቡትን መቀጠል አለባችሁ። ቀጣይ ወደ 2000 ትራክተሮች ለማቅረብ አቅደናል። ለዛ ደግሞ አሁን ቅድሚያ እንድትሆኑ ማለት ነው። በመርሃ ግብሩ ላይ የተገኙ አርሶ አደሮች በበኩላቸው የምግብ ዋስትናን ለማረጋገጥ እንዲቻል መንግስት እያደረገ ያለው ድጋፍ አበረታች በመሆኑ በቀጣይ እነዚህን ቴክኖሎጂዎች በመውሰድ የአስተራረስ ዘዴን ቀልጣፋና ምርታማ ለማድረግ ዝግጁ መሆናቸውን ተናግረዋል። እኔም ደግሞ ይሄንን ማሽን ለመውሰድ ዛሬ ዝግጁ ላይ ነኝ። ላልወሰዱትና ዝግጅት ላላደረጉትም ከዚህ ገብቼ አበረታታለሁ። ቀደም ሲል ገበሬ ያላያቸው መሳሪያዎችን ሁሉ ነው እያየን ያለ ነው እና እነዚህ ለስራ አንደኛ ጊዜ የሚቆጥቡ በሰዓቱ መደረግ የሚገባውን ነገር ሰርቶ ለተፈላጊው አገልግሎት እንዲውሉ ማድረግ የሚቻልበት ሁኔታ ስለሆነ በጣም ቆንጆ ናቸው። ባለፈው ቀጣይ ወስጃለሁ፣ መሳሪያውንም ተጠቅሜበታለሁ። እርሻውንም፣ መከስከሻውንም፣ ሪጀሩንም ሁሉንም ተጠቅሜያለሁ። ስለዚህ አስፈላጊና ወሳኝ መሆኑን ተረድቻለሁ። እንጠቀምበታለን፣ ይለውጠናል ብዬ አምናለሁ። የግብርና ባለሙያዎችና አመራሮች የግብርና ቴክኖሎጂዎችን ለአርሶ አደሩ በማስተዋወቅ የሚጠበቅባቸውን ኃላፊነት እንደሚወጡም ጠቁመዋል።